ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የታህሳስ 4 ቀን 2016 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በአማራ ክልል እየተካሄደ ያለው ውጊያ እንደቀጠለ ነው። በወሎና በጎንደር ከባድ ትንቅንቅ እየተካሄደ ነው። በራያ ቆቦ ግንባር ለ9 ሰዓታት የፈጀ እልህ አስጨራሽ ውጊያ ተካሂዷል። የብልጽግና ጦር በደፈጣና በፊት ለፊት ውጊያ ከፍተኛ ጉዳት እያስተናገደ ነው። የምስራቅ አማራ ፋኖ መሪው ምሬ ወዳጆ ከዋና መንገድ ውጪ ባለው አካባቢ የብልጽግና ጦር ድርሻ ሲል ተደምጧል። በቅርብ ጊዜያት ውስጥም የትግል ሜዳውን ከአማራ ክልል እናወጣዋለን ብሏል። ብርሃኑ ጁላ ምርኮኛ ነው፣ እኛ የቴዎድሮስ ዘሮች ነን፣ እጅ አንሰጥም ሲል ተደምጧል። የጎጃም ፋኖ ብልጽግና ተላላኪዎች እጅ እንዲሰጡ ተጠይቀዋል። በጎጃም አካባቢዎች ስላለው ትንቅንቅም ጋዜጠኛው በቀጥታ ከስፍራው የሰጠው መረጃ አለ። ብልጽግና የአቶ ታዬ ደንዳ ቤተሰቦችን በዛሬው ዕለት ወደ ጎዳና ሊያስወጣ መሆኑ ተሰምቷል። የእስራኤል ሐማሱ ጦርነት እንዲቆም ተመድ ውሳኔ አሳልፏል። ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን ሰብስክራይብ፣ ላይክ እና ሼር። በአማራ ክልል የተለያዩ አካባቢዎች እየተደረጉ ያሉ ውጊያዎች እንደቀጠሉ ነው። የምስራቅ አማራ ፋኖ ዞብላምባ ብርጌድ መንጀሎ በሚባል ቦታ ባደረጉት እልህ አስጨራሽ ውጊያ ድል መቀናጀታቸውን ከብርጌድ አመራሮች መካከል አንዱ የሆነው አለሙ ገብሩ ገልጿል። የመንግስት ታጣቂ ኃይሎች በሶስት አቅጣጫ በከባድ መሳሪያ ታጅበው ጥቃት ቢከፍቱብንም በሚገባ የተደራጀው ሰራዊታችን 9 ሰዓት የፈጀ ጦርነት አካሂዶ ድል አድርጓል። በጦርነቱም በርካታ ሰራዊት መሳሪያ ማርከናል፣ የተቀረው እንደተለመደው ተበታትኖ ሸሽቷል ብሏል። ፋኖ አዛዥ አክለውም ሁሉም የአማራ ህዝብና ፋኖ ሰሞኑን በሚሰነዘሩ አንዳንድ አስተያየቶች ሳይከፋፈል ለአንድ ዓላማ የቆመ እንዲሁም የአማራን ህዝብ አለፍ ሲልም የኢትዮጵያን ህዝብ ነጻ ለማውጣት የጀመርነውን ትግል ከጫፍ ማድረስ አለብን ሲሉ መልእክታቸውን አስተላልፈዋል። በሌላ በኩል በነ ኮሎኔል ፈንታው ሙሀባ የሚመራው የፋኖ ጦር በወልዲያ አካባቢ ሰዋ ሜዳ በሚባል ቦታ ላይ ሲንቀሳቀስ በነበረው የብልጽግና ጦር ላይ ድንገተኛ የደፈጣ ጥቃት በመክፈት ብዛት ያለው መሳሪያ መማረካቸውና ብዙ የሰራዊቱ አባላትም መሞታቸውን የአካባቢው ነዋሪዎች ለሮሃ ተናግረዋል። ሰሞኑን ከባድ ጦርነት ሲደረግበት ከሰነበተው ደቡብ ጎንደር ወረታ አካባቢ ደግሞ 10 የሚሆኑ የመንግስት ሰራዊት አባላት ከነ ትጥቃቸው በገዛ ፈቃዳቸው ፋኖን መቀላቀላቸው እየተነገረ ነው። የቦረና እንዲሁም የመካነ ሰላም ፋኖ አዛዥ ሻለቃ አብነው ደሴ ሰሞኑን ስለተደረጉ የድሮን ጥቃቶችና መደረግ ስላለባቸው ጥንቃቄዎች መልእክት አስተላልፏል። መንግስት በጦር ሜዳ እየደረሰበት ያለውን ሽንፈት ለመቀልበስ እንዲሁም የአማራን ህዝብ በግፍና በሰቆቃ ለማንበርከክ እየሞከረ ነው። በዚሁ የድሮን ጥቃት የራሱን 10 የሚሆኑ ወታደሮች ጭምር ገሏል። ስለዚህ መላው የአማራ ህዝብ ብዙ ሆኖ አንድ ቦታ ባለመሰብሰብ በመኪኖች የሚደረግን እንቅስቃሴ በመቀነስ እንዲሁም በቀን ስብሰባዎችን ባለማድረግ መጠንቀቅ አለበት ብለዋል። የምስራቅ አማራ ፋኖ መሪው ምሬ ወዳጆ የውጊያው ሜዳውን በቅርቡ እንደሚቀይሩ ተናገረ። አብይ አህመድ የሾሙት አዲስ ተላላኪ የአማራ ብልጽግና እንዲሁም የብልጽግናን ጦር የሚመሩት ብርሃኑ ጁላ ላለፉት 2 ቀናት በመግለጫና በቃለ መጠይቅ ተወጥረዋል። እነ አረጋ ከበደ በተሟጠጠ ተስፋቸው ፋኖ እጅ እንዲሰጥ የሚል አዝናኝ ጥያቄ ሲያቀርቡ፣ ብርሃኑ ጁላ ደግሞ አማራን በድሮን መጨፍጨፍ እንቀጥላለን ሲሉ እየሰሩት ያለውን ዓለም አቀፍ ወንጀል እንደሚቀጥሉበት ጠቁመዋል። በዚህ ላይ ምላሽ የሰጠው የምስራቅ አማራ ፋኖ መሪው ዋርካው ምሬ ወዳጆ የብርሃኑ ጁላ ጦር ንጹሐንን መጨፍጨፉን ቀጥሏል ይላል። አክሎም ፋኖ አይማረክም፣ መማረክ የራሱ የብርሃኑ ጁላ ባህሪና የወታደሩ መገለጫ ነው ያለ ሲሆን እየቀባጠሩ ያሉትም ስለጨነቃቸው ነው ብሏል። በቀጣይም የትግሉን ሜዳ ወደ ራሳቸው እንቀይረዋለን ሲል ተደምጧል። እየጨፈጨፈ ነው ያለው። እስካሁንም ያደረገውን ሰምታችኋን። ሰሞኑን መካነ ሰላም ላይ አካባቢ ንጹሐን ላይ ያደረገውን ከአሁን በፊት ሸዋ ላይ የተደረገው በላሊበላ የተደረገው ውጫሌ አካባቢ በተለያየ ቦታ ላይ እየጨፈጨፈ ነው። ጭፍጨፋውን የፈጠለ ነው ጨፍኩም ለት ነው ምን ብሎ ምን እንደሆነ አልገባኝም። እዚህ ላይ ማለት ነው እነሱ በምድር ላይ ያላቸውን ሁሉ ህዝብ ላይ እያጠፋ ነው ያለው ማለት ነው። ሌላው ነገር መማረክ የሱ ልምድ ነው። ልምዱ በሱ ይሻላል ብዬ ነው የማስበው። ከዛ ውጭ እኔ በጦር ሜዳ ላይ የአማራን ጥላቻ ስላየኋቸው በዛ ነው ምርር ብሎኝ እንድወጣ ያስገደደኝ። የነጌታቸው ጥላቻው ገብቶኝ ከጀርባችንም እያስወጉነ ስለታገልነ ያነ ገብቶኝ ስለሆነ ለትግል የወጣ ነው። ለዚህ የአማራ ህዝብ ሊደናገር የሚችለው መንገድ የለም። ገበሬውም ሰብሉን ሰብስቦ ጨርሷል። ከዚህ በኋላ የሚዛትን ለዛቻ ለማን እንደሆነ ያውቀዋል። ምንም ችግር የለም። ትግላችንን እንድንበረታ ነው የሚያደርገን እንጂ ደንግጠን እንድንበረከክ ስለማያደርገን የእሱ ንግግር የሚገርመን ነገር የለም። ስለተጨነቀ ነው። ሰራዊታችን ከዚህ እስከ ሸዋ ላይ
አብሮ የሸዋ ጀግኖች ጋር ተጣምሮ እስካሁን ድረስ እየታገለ ያለው ማንም አይደለም። ምስራቅ አማራ ፋኖ አብሮ የሸዋ ወንድሞቻችን ጋር እየታገላለ ሙሉ ወሎ በማንኛውም ተራራ ተቆጣጥረን ይዘን እየታገልን ነው ያለው። ወደፊት ሁለተኛው ምዕራፍ የተማን ሜዳ እንጀምረዋለን። ስለምንዘጋጅበት ምንም ችግር የለም። ይሱም የፈለገውን ነገር እያደረገ ነው። አሁንም የፈለገውን ነገር ለማድረግ የሚገድበው ነገር የለም። በዚህ ደግሞ የአማራን ሕዝብ አንበርክኮ ወይም የአማራ ፋኖን አንበርክኮ እንደማይቀመጥ አስረግጬ እነግርሃለሁ። ቆርጠንበት ወስነን ስለወጣን ማለት ነው። በድሮን እየጨፈጨፉ ያሉት ንጹሐንን ነው እንጂ እኛን አያገኙንም ሲል አስታውቋል። እኛ ለመታገል እስከወጣን ድረስ በየትኛውም መሳሪያ ተጠቅመን ሊዋጋን ይችላል ሲል አስታውቋል። ምርኮኝነትን የሚያውቀው ራሱ ብርሃኑ ጁላ ነው እንጂ እኛማ የቴዎድሮስ ዘሮች ነን፣ እጃችንን አንሰጥም ብሏል። መማረክ በእነሱ ነው የሚያውቁት። መማረክ የእሱ ሰራዊት የሚያውቀው በጦር ሜዳ ግንባር ከራሱ ጀምሮ መማረክን የሚያውቁት እነሱ ናቸው እንጂ እኛማ የቴዎድሮስ ዘሮች ነን፣ አንማረክም፣ እጅም አንሰጥም። ነገ የአማራን ህዝብ ብሶት እንባውን እናብሳለን ብለን በልበ ሙሉነት ቆርጠን የተነሳንን ማለት ነው። ፋኖ ዋና የፌዴራል መንገዶች ላይ ነው እየታገለ ያለው። በረሃውና ወረዳዎች በእኛ እጅ ስር ናቸው ሲልም ለድሮይ ኒውስ ገልጿል። ከተሞች ላይ ውጊያ የማናደርገውም ህዝባችንን ላለማስጨፍጨፍ ነው። በፍጥነት የውጊያውን ሜዳ እንቀይራለን ብሏል። እኛ ግን ዋና የፌዴራል መንገዶችን ነው ጠንክሮ ይዞ እየታገለ ያለው እንጂ በሌላ በኩል አጠቃላይ በረሃዎቹ ያሉት በፋኖ እጅ ነው ያሉት። በረሃዎችና አብዛኛው ወረዳ ማለት ነው የፌዴራሉ መንገድ ነው በቃ በእኛ አሁን ይዞ ያለው። ይሄ የሚገርም ውጤት ነው ማለት ትችላለህ። ነገ ይህ ኃይል ወደየት ነው የሚያመራው ስትል በአንድ ኦርጋናይዝ ሆኖ ከጨረሰ በኋላ ከራሱ ብርሃኑ ጆላ የእኔ ሜዳ ነው ከሚለው የሚፈነጭበት ቦታ ላይ ገብተን ይህን ትግል የምንጀምረው ማለት ነው። ስለዚህ ሌላው ከተማ ላይ አጧጡፈን የማንጀምረው የምንሞተውም በራሳችን ነው ሜዳ ላይ ሌላውን ማህበረሰባችን ንጹሐንም አናስመታም በሚለው ነው እስካሁን እየታገልን ያለ ነው። ሽምቅ ውጊያ ነው። ነገ ግን ወደ አንድ አቅጣጫ ስትሄድ የት ሜዳ ላይ ሆነህ እንደምትጀምረው ግልጽ ነው እና በደንብ የተፋጠነ ረጅም ተስፋ ያለው ለአማራ ህዝብ ኃይል ነው የተፈጠረው ብዬ ነው ማምነው በእኔ በኩል ማለት ነው። የጎጃም ፋኖ የብልጽግና ተላላኪዎች እጃቸውን ሰጥተው ራሳቸውን ያድኑ ሲል ጥሪ አቀረበ። ከሰሞኑ ከባድ ጦርነት እየተካሄደባቸው ካሉ አካባቢዎች መካከል አንዱ በሆነው የጎጃም አካባቢ የብልጽግና ጦር ከባድ ሽንፈት እያስተናገደ መሆኑ ተሰምቷል። በጎጃም ከሚታገሉ ፋኖች ጋር በመሆን እየታገለ ያለው ጋዜጠኛ ወግደረስ ጤናው በምዕራብና በምስራቅ ጎጃም አካባቢዎች እየተደረገ ያለው ውጊያ ተፋፍሞ መቀጠሉን አንስቷል። በተለይም በቋሪት ወረዳ ከባድ ትንቅንቅ እንዳለ ገልጾ ወደ ቦታው የገባው ኃይል ሁሉ ተደምስሶ መውጣቱን ተናግሯል። ሌላው እንግዲህ ምዕራብ ጎጃም በተለይ በቋሪት ትላንትና ከትላንትና በተለይ በዚህ ሰሞን ጠንከር ያሉ ውጊያዎች ሲካሄዱ ነበር። ቋሪት በነገራችን ላይ አንድ ወረዳ ናት፣ የወረዳ ከተማ። ይህች ወረዳ ላይ የሚገባው ጦር ከሶስት ክፍለ ጦር ያላነሰ ነው። በነገራችን ላይ ለአራት ጊዜ በተከታታይ ገብቷል። አራት ጊዜ የገባው ኃይል ሁሉ እውነት ስለምናገር ያለማጋልን እዛ አካባቢ ነገም ታሪክ ሆኖ ተመዝግቦም ስለሚወጣ አብዛኛውም እየተደመሰሰ ሙትና ቁስለኛ የሆነ የከዳ አብዛኛው ሰራዊት ያለቀባቸው አካባቢዎች ናቸው። ደጋዳሞት፣ ፈረስ ቤት፣ ቋሪት፣ ፍኖተ ሰላም ዙሪያ ምዕራብ ጎጃም ላይ ቡሬን ጨምሮ ማሻከልና ደንበጫን ጨምሮ አብዛኛውን የተመታባቸው አካባቢዎች ናቸው። በዚህ ሁለት ቀንም ቋሪት አካባቢ እንዲህ እንደተለመደው ሰፊ ዘመቻ ለማድረግ ሞክሮ ነበር። አስቀድሞ የገባ ኃይል ነበር። ይሄ ኃይል በነበልባል የቋሪት ፋኖች አይቀጡ ቅጣት ተቀጥቶ ተረታት ነው ወጥቶ ነበር። ይሁን እንጂ ለሱ ድጋፍ ለመስጠት በሚል ከአዴት ተነስተው ወደ ቋሪት፣ እንዲሁም ከመራዊ ተነስተው ወደ ቋሪት፣ እንዲሁም ከፈረስ ቤት ተነስተው ወደ ቋሪት ለማቅናት ሙከራ ያደረጉ ሌሎች አጋዥ የብርሃኑ ጁላ ስልስል ሰራዊት አባላት በደፈጣ ትላንትና፣ እንዲሁም ከትላንት ወዲያ ኦልሞስት ከአራት ከአምስት መኪና በላይ ለመደምሰስ ተችሏል። እንግዲህ በተለያዩ በምስራቅና በምዕራብ ጎጃም በርካታ አካባቢዎች የደፈጣ ጥቃቶች ይፈጽማሉ። ከትላንት በስቲያም እንዲሁ በአማኔል መቻከል እንዲሁ ግራ ቅዳምን የምትባል ስፍራ ላይ ፋኖች አሉ ተብለው ከአማኔል የተነሳ ኃይል ወደ ግራ ቅዳምን ለመግባት ሌሊት ሙከራ አድርጎ ነበር። ከሌሊቱ 10 ሰዓት ነው የተነሳው። ይሁን እንጂ ፋኖ አስቀድሞ መረጃው ስለነበረው ይህንን ኃይል መንገድ ላይ በመጠበቅ ከሁለት አስክሬን በላይ አስክሬን ተሸክሞ እንዲወጣ እንዲያውም አንዳንዱን አስክሬኑን ጥሎ
የሸሸበት ሁኔታ አለ። ከሀያ እስከ ሀያ አምስት የሚሆን የነፍስ ወከፍ መሳሪያዎች በአማኑኤል አንዳርጋቸው በሚባል ፋኖ እንዲሁም በነታቴ በእናም ፈለቃ ታዴ የሚመራው ፋኖ ደምስሶ አብዛኛውን ሙትና ቁስለኛ አድርጎ የመለሰበት ሁኔታ ነው ያለው። እንግዲህ በኢጁቤ በስናን ወረዳ በአነደድ አዋባል ወረዳዎች የደጀን ወረዳን ጨምሮ በተለያዩ በምስራቅና በምዕራብ ጎጃም በርካታ የደፈጣና የሽምቅ ውጊያዎች እየተደረጉ ነው። አብዛኛውን እንዲሁ አንዳንድ አካባቢዎች ወረዳዎች እንቅስቃሴ ለማድረግ ቢሞክርም የጠላት ኃይል በተለይ ወጣ ብሎ ግን የተለየ እንቅስቃሴ ማድረግ አልቻለም። ምክንያቱም የፋኖ የደፈጣ ጥቃቶች ድንገት ስለሚፈጸሙ ከተሞች ላይ የተለያዩ ኦፕሬሽኖች ስለሚሰሩ በዚህ ምክንያት ደፍሮ መውጣት አልቻለም። አብዛኛው ሰራዊት በነገራችን ላይ እየከዳ ነው። አብዛኛውን ኦልሞስት 50% የሚሆነው የብርሃኑ ጁላ ሰራዊት የመዋጋት ስነ ልቦና ቁመና ሞራል የሌለው እና አረጋ ከበደ ከአብይ አህመድ በተሰጣቸው ትእዛዝ መሰረት ባወጡት የእጃችሁን ስጡ መግለጫ ላይ ምላሽ ሰጥቷል። ፋኖ ወግ ድረስ እንደውም እጅ መስጠት የሚያምረውና የሚገባው ለብልጽግና ተላላኪዎች ነውና በቀናት ውስጥ እጃቸውን ለፋኖ ሰጥተው ራሳቸውን ያትርፉ ብሏል። ለአማራ ድምጽ በሰጠው አስተያየት በአንጻሩ በተቃራኒው ቢሆን ነው ደስ የሚለው ለራሳቸው ሲሉ ንጹሐንንም የቀረውንም እንደ ኢትዮጵያ የቀረ በዚህ ተገዶ እየመጣ ከኋላም አፈሙዝ ተደቅኖበት ሂድግባ እየተባለ ለሚያልቀው እንዲያው በሀገር መከላከያ ሰራዊት የሚመጣ የትኛውም ነገድ አባል ይሁን ከቻለ በዚህ 7 ቀን ውስጥ እናንገልብጠውና ለፋኖ እጁን ቢሰጥ መልካም ነው። ለአማራ ሕዝብ እጁን ቢሰጥ እያበላ እያጠጣ ልብሱን ቀይሮ ለትራንስፖርት መርቆ ወደ መጣበት አካባቢ ለትራንስፖርት ትላንት ያደርግ እንደነበረው ሁሉ ይሸኘዋል። ስለዚህ እንደው ይህንን በአጋጣሚ የሚሰማ አካል በተቃራኒ ይህንን መግለጫ ላወጡት ሁሉ ያስተላልፍላችሁ ቢነግራቸው መልካም ነው። ግን እውነት የአቶ ታዬ ደንዳ ቤተሰቦች ጎዳና ላይ የመውጣት አደጋ ላይ መውደቃቸውን ገለጹ። የአቶ ታዬ ደንዳ ባለቤት ወይዘሮ ስንታየው አለማየሁ የፌዴራል ፖሊስ አባላት ባለፈው ሰኞ ምሽት 5 ሰዓት ወደ ቤታችን መጥተው እስከ ሌሊት 9 ሰዓት ድረስ ፍተሻ ካደረጉ በኋላ 9:45 ላይ ይዘውት ሄዱ በማለት አዲስ አበባ ውስጥ ሜክሲኮ በሚገኘው የፌዴራል ፖሊስ እስር ቤት ውስጥ እንዳሉ ማረጋገጣቸውን ለቢቢሲ ተናግረዋል። ባለቤታቸው አቶ ታዬ ተይዘው በሚገኙበት የፌዴራል ፖሊስ ማቆያ ውስጥ ትናንት ረቡዕ ተቀራርበው መነጋገር ባይችሉም ሜክሲኮ በሚገኘው ፌዴራል ፖሊስ ግቢ ውስጥ በሩቅ ባይኔ ያቸዋለሁ ብለዋል። አቶ ታዬ ፍርድ ቤት ስለመቅረባቸው ያወቁት ነገር እንደሌለ ባለቤታቸው ወይዘሮ ስንታየው ለቢቢሲ ተናግረዋል። ባለቤታቸው ወይዘሮ ስንታየው በአቶ ታዬ ላይ የቀረቡት ክሶችን እንደማይቀበሉ አሁን የሚጻፈውንና የሚባለውን እርሱን ይገልጸዋል ብዬ በፍጹም አላምንም፣ በፍጹም ሲሉ አጥብቀው ተቃውመዋል። በእርግጥ ስራውን የሚደግፉም የሚተቹም አሉ። እርሱ በፓርቲው ውስጥ ያለውን አስተዋጽኦ መካድ ካልሆነ በስተቀር የሚያውቀው ያውቀዋል። ይሄ ጫና የጀመረው ከክልል ነው። እኔ እርሱ ታማኝ እንደሆነ ነው የማውቀው ብለዋል። የባለቤታቸውን መታሰር በቤተሰባቸው ላይ ከባድ ችግርም እንዳስከተለ የሚናገሩት ወይዘሮ ስንታየው አለማየሁ አቶ ታዬ ሰኞ ምሽት መያዛቸውን ተከትሎ በቀጣዩ ቀን የሚኖሩበትን የመንግስት ቤት ለቀው እንዲወጡ መታዘዛቸውን፣ ጎዳና ላይ የመውደቅ ስጋት እንደደቀነባቸው ገልጸዋል። የኪራይ ቤቶች ሰዎች ማክሰኞ ጠዋት 3 ሰዓት ላይ መጥተው ቤቱን በ3 ቀናት ውስጥ ለቀን እንድንወጣ መልእክት አስቀምጠው ሄደዋል። ረቡዕ ጠዋት መልሰው በመምጣት ሐሙስ ላይ ቤቱን እንድትለቁ ብለውናል ይላሉ። ወይዘሮ ስንታየው ልጆቻቸውን ተማሪዎች መሆናቸውን እንዲሁም ሌላ ቤተሰብም አብሯቸው እንደሚኖሩ በመጥቀስ በዚህ አጭር ጊዜ ቤት መፈለግም አስቸጋሪ እንደሆነባቸውና ሁኔታው የበለጠ እንዳሳሰባቸው ተናግረዋል። ግራ የተጋቡት ወይዘሮ ስንታየው ውሳኔው ገፍቶ የሚመጣ ከሆነ እንግዲህ ጎዳና ላይ ለመውጣትስ እንገደድ ይሆናል። ዛሬ ሐሙስ ምን እንደሚሆን እናያለን ብለዋል። በጋዛ የተኩስ ማቆም እንዲደረግ ተመድ ወሰነ። የተባበሩት መንግስታት ድርጅት ጠቅላላ ጉባኤ በጋዛ የሰብአዊ ተኩስ አቁም እንዲደረግ በከፍተኛ ድምጽ ወስኗል። የእስራኤልና ሐማስ ጦርነት እንዲቆም ዓለም ድጋፉን ያሳየበት መድረክ ነው ተብሏል። የውሳኔ ሀሳብ አሜሪካና እስራኤል እየተገለሉ መምጣታቸውንም ያመላከተ እንደሆነ ተነግሯል። ከ193 አባል አገራት ውስጥ 153 ውሳኔውን ሲደግፉ 10 ተቃውመዋል። 23ቱ ደግሞ በድምጽ ተአቅቦ አልፈውታል። ሆኖም ግን የጠቅላላ ጉባኤ ውሳኔ እንደ የጸጥታው ምክር ቤት ውሳኔ የህግ አስገዳጅነት የለውም። የጸጥታው ምክር ቤት ባለፈው ሳምንት በተመሳሳይ ጉዳይ ላይ የውሳኔ ሀሳብ ሊያስተላልፍ ሞክሮ አሜሪካ ድምፅን በድምፅ የመሻር መብቷን ተጠቅማ ውድቅ አድርጋለች። በተመድ የፍልስጤማውያን አምባሳደር ሪያድ ማንሱር ከድምፅ አሰጣጡ በኋላ በሰጡት አስተያየት ጠቅላላ ጉባኤው ክብደት ያለው መልእክት ያስተላለፈበት ታሪካዊ ቀን ነው ብለዋል። በህዝባችን ላይ የተቃጣውን ወረራ የማስቆምና ህይወትን የመታደግ የጋራ ኃላፊነት አለብን ብለዋል ማንሱር። ለእስራኤል ዋና የጦር መሳሪያ
ምንጭና አጋር የሆነችው አሜሪካ እስራኤል ጦርነቱን እንድታቆም ለታሳምናት የምትችል ብቸኛ አገር ተደርጋ እንደምትታይ የአሶሺየትድ ፕሬስ ዘገባ አመልክቷል። ተመልካቾቻችን የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።